በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንደምን አላችሁ ቅዱሳን? በዓለም ዙሪያ ያላችሁ ሰላም ሰነበታችሁ? የእግዚአብሔር ስም የተባረከ ይሁን። መልእክቶቼን ሁሌ ስለምታዳምጡ ደግሞ ኮሜንታችሁን ደግሞ ስለማገኝ ካሬጅ ስለመሆን አመሰግናለሁ። እንዲሁም በበለጠ ደግሞ ካሬጅ ለማድረግ እንዲሁም ደግሞ ሰብስክራይብ ላልገባችሁ አዲሶች ለሆናችሁ ደግሞ ሰብስክራይብ በማድረግ ኮሜንት በማድረግ እንዲሁም መላውን ብዙዎች ለመድረስ ማለት እንዲዳረስ መልእክቱ ወተለያየ ቦታ እንዲሄድ ያደርጋዋልና በበለጠኛን ሰፖርት አድርጉናላችሁ በያምናለሁ። በጸሎታችሁ ደግሞ እንድትረዱን ዝም ብሎ አይገኝም። የእግዚአብሔር ቃል እግዚአብሔር ካል ገለጠ እንድመስተቀር ሰው ዝም ብሎ እንዲው አንብቦ ያመጣም። ስለዚህ እግዚአብሔር በልቡ ሰው መልክ ሲኖረው እግዚአብሔርን ቃል ይናገራል። ያ መልክ ደግሞ ለኔና ለእናንተ ለመንፈሳችን ምግብ ነው። መጽሐፍ ቅዱስ ይናገር ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ይላል። ስለዚህ ዘውትር ወገኖቼ እግዚአብሔር ቃል ያስፈልገናል። የእግዚአብሔር ቃል የጊዜው ቃል ያስፈልገናል። ስለዚህ በህይወታችን እግዚአብሔር ኢንቨስት አድርጎብን እግዚአብሔር ደግሞ ብዙ ነገር ይጣበቅብናል ከኛ። እግዚአብሔር ስሙ ይተባረክ። መስማት ብቻ አይደለም ምናደርግበትን ጸጋ ይሰጠናል፣ ኃይልን ይሰጠናል። እግዚአብሔር አምላክ በእድሜ ዘመናችን ሁሉ እሱን ሐሳብ እንድናገለግል ነው። ዛሬ ወደ መልእክቴ ሄዳለሁ ቶሎ ብዬ። ለምን ትንሽ መልእክቶቼን ትንሽ ረዘም አድርጌ ወይም ጥር አድርጌ ለማቅረብ አስባለሁ። የጌታ ስም የተባረከ ይሁን። ሲያብረን ከዛ በፊት እንጸልያለን። አባትና አምላክ እናመሰግናለን። ዛሬም ደግሞ በደምህ በኢየሱስ ክርስቶስ ኢየሱስ ደም ልባችን ህሊናችን ተረጭተን ወደ ጸጋ ዙፋን በእምነት እንቀርባለን። ዛሬም ጌታ ሆይ ፍሬሽ የሆነ አናውንቲንግ ፍሬሽ የሆነ እግዚአብሔር የህይወትን ቃል ጌታ ወደ ልባችን ወደ መንፈሳችን ነፍሳችን እግዚአብሔር ወደምታርግበት አንተ ወደምትመስልበት እግዚአብሔር ሆይ እንድትቀኛት እንድትቃኛት እግዚአብሔር መንፈስ ቅዱስ እንድትሰራት አቤቱ ቃል ህያው ነውና የሚሰራ ነው ተብሎ ጽፏል። ቃሉን ላከፈወሰ ተብሎ ጽፏል። ዛሬ ደዌ ቢኖር ዛሬ ማንኛውም ችግርና ጉስቁልና ቢኖር በኢየሱስም ከላያችን ላይ ከቃል የተነሳ ይነሳ። እግዚአብሔር ሆይ ዛሬም ደግሞ ፍሬ እንድናፈራለን ልባችን እግዚአብሔር ሆይ እንዲዘራበት እግዚአብሔር መልካም ዘር እንዲዘራበት በኢየሱስም ክፉ ዘሮች በሙሉ እንዲነቀሉ እግዚአብሔር አምላክ ያንተ የጽድቅ ቃል ግን እግዚአብሔር እንዲበቅልበት ነው ጸልያለሁ። አባ ስለሰማን ተባርክ፣ ለስም ክብር ሰጠን፣ ህዝብን ባርክ። በኢየሱስ ክርስቶስም ጸለይ አሜን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬም ደግሞ በልዩ መንፈስ ተገልጠናል። የጌታ ስም የተባረከ ይሁን። እግዚአብሔር መንፈስ ከኛ ጋር አለ። የእግዚአብሔር መንፈስ የጽድቅ መንፈስ ነው። የእግዚአብሔር መንፈስ የህይወት መንፈስ ነው። የእግዚአብሔር መንፈስ የረፍት መንፈስ ነው። የእግዚአብሔር መንፈስ የሰላም መንፈስ ነው። የእግዚአብሔር መንፈስ የደስታ መንፈስ ነው። የእግዚአብሔር መንፈስ የሞገስ መንፈስ ነው። የእግዚአብሔር መንፈስ በአንተ ላይ በአንቺ ላይ ይሆናል። አሜን። በኢየሱስ ክርስቶስ ስም ሃሌሉያ። የጌታ ስም የተባረከ ይሁን። መጽሐፍ ቅዱሳችን ካዝን ወይም ዮሐንስ ወንጌል ሁላችን ምዕራፍ 15ን ሁላችን ብናወጣው ደስ ይለኛል። እግዚአብሔር ቃል ስለሆነ ያንን አንብበን ከዛ አንዳንድ ሀሳቦችን በዛ ክፍል ውስጥ መናገር እፈልጋለሁ። የጌታ ኢየሱስ ክርስቶስ ስም የተባረከ ይሁን። እግዚአብሔር ልጁን ኢየሱስ ክርስቶስን በመስጠቱ በመስቀል ላይ በመሞቱ እኔና እናንተ ከአብ ጋር አስታረቀን፣ ልጁ አደረገን፣ የመንፈሱ ማደሪያ አደረገን። እኛ ዛሬ የእግዚአብሔር ታምፕል ወይም ደግሞ የእግዚአብሔር መቅደሶች ነን። የእግዚአብሔር መንፈስ እነሆ በእኛ ውስጥ ያድራል። ስለዚህ አንቺ አንተ መቅደስ ነህ፣ የእግዚአብሔር ማደሪያ። ክብር ለጌታ። እኛ ማንን ግን እግዚአብሔር ማደሪያው አደረገን። በወፎች አያድርም፣ በከብቶች አያድርም ወገኖች ሆይ፣ በማንም አኒማልስ ወይም ደግሞ እንስሳቶች አያድርም። ነገር ግን ወገኖቼ እግዚአብሔር የሚያድረው ግን በእኛ ውስጥ ነው። ልዑል ማደሪያውን ቀደሰ ይላል እና ማደሪያውን ደግሞ እግዚአብሔር ይቀድሳል እንድንለይ እግዚአብሔር ይፈልጋል። የጌታ ስም የተባረከ ይሁን። መጽሐፍ ቅዱሳችን ካዝን ዮሐንስ ወንጌል ምዕራፍ 15 ከቁጥር 9 ጀምሮ አነበዋለሁ። አብ እንደወደደኝ ቁጥር 8 ጀምሮ ብዙ ፍሬ ብታፈሩ ደቀ መዛሙርት ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩኝ ከዛስ በፍቅሩ እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲፈጸም ደስታችሁ እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁ ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሪያዎች አይደላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና ወዳጆቼ ብያችኋለሁ። ከአባቴ የሰማሁትን ለእናንተ ተናገርኩኝ ይላል። ለእናንተ አስታወቅኳችሁና እና እኔ መረጥኳችሁ እንጂ እናንተ አልመረጣችሁ። አብ በስሜ የምትለምኑት ሁሉ እንዲሰጣችሁ ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ፣ እርስ በርሳችሁ እንድትዋደዱ ይሄን እላችኋለሁ ብሎ ጌታ ኢየሱስ ይናገራል። መለኮት ነው ያወራል። ምንድን ነው የሚለው? ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ፣ ፍሬ ልታፈሩ ሾምኳችሁ፣ ፍሬ እንድታፈሩ ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ፣ ልትሄዱ ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ። የሚገርም ነው እና ደጋግሞ የሚኖር ስለ ፍሬ ነው የሚያወራው።
فري تافرو زندي بلوي نجر فري تافرو زند تبقى باتشوال اكزابير بسو زمان وغنى شوي ودن يامتور بك عالو متور بنفسو متور بتك اباسو متور اكزابير بهل متور اكزابير هيو تاتشين عد سوال كبر لغي تاير ببسو نجر وست اكزابير مل كام نجر عدر قولنا هيو تاتشين بتا عمرات يانو يفوس يدقف يردان اكزابير ينكبا كبنا اكزابير بار كنال ياز انانا نجر جن اكزابير كان يادم ومي فلقو نجر عالي فري تيروزن فري تافروزن انو شوم كواتش بلوي نغرا فري اندنا فرا اغزابيهير يفلغال انديوم طريو اغزابير املاك اباتي يلاكين اندو طريو على جيتا يسوس كريستوس يناغر يميغرم نغرا يناغرا انا يصرق زافوچ اندي بالو يرا لصيون يصرق زافوچ اندي بالو او هاليلويا يكبر زافوچ يصرق زافوچ يميبالو والو وكنچي اغزابيهير لكبر ني طرا يجيتا سميتا باري مراف سلسا عندلاي سايس لاي يمينا غروس سنقال زي بزي مدلاي اكزي هاب هير بلجو بي يسكزوس باكول يسرق زافو چارغو تاكلونا يجيتا سميتا باري يان دان داچي يسرق ساو اندن هون يسرق زاف اندن ببال بزي سرق زاف داقمو ميت ابقنا غرال زاف وغرة چوي زم بلو اي بقل با آلامان امي بقلو زافو يبقلال ودتاچ سري سدال كزاس ودلاي داقمو يادقال ندقناس ودقونمي سفال مسعاف سيناغر ندزان እንደዛ ብሎ ይናገራል እና እንዴት መስፋት እንዳለብን እንዴት ማደግ እንዳለብን በቃሉ ስር እንሰዳለን ወደ ታች ከዛስ ወደ ላይ ደግሞ በጸሎት እንተጋለን ከዛም ደግሞ በመንፈስ እንድንጠነከር ደግሞ ወደ ኋላ ወደ በስፋት ደግሞ ልክ ጉልበት እንዲያገኝ ዛፉ ምን ያረጋል ኃይል ያስፈልጋዋል ስለዚህ የመንፈስ ቅዱስ ኃይል ያስፈልጋናል ከዛ በኋላ የሚጠበቅብን ነገር አለ ቀጠል ብቻ አይደለም የሚጠበቅብን ፍሬንድን አፍራታ ዘናል የእግዚአብሔር ቃል እንደዛ ይለናል መጽሐፍ ቅዱሳችን እንደዛ ብሎ ይናገራል እንደው በዳዊት መጽሐፍ ላይ አንድ የእግዚአብሔር ቃል የሚናገረው ነገር አለ በጣም ደስ የሚለው ቃል አለ በተለይ እግዚአብሔር አምላክ ወገነቸው ወይ የእስራኤልን ሰዎች በጣም በብዙ ነገር ይፈልጋቸው ነበር እና ብዙ እግዚአብሔር ኢንቨስት ያደረገባቸው የእስራኤል ሰዎች ናቸው ከዛ ፍጥረት ጀምሮ ስታዩት ከግብጽ ምድር ካወጣ በኋላ እንዴት እንደተሸከምኳቸው አይታችኋል ይላል በክንፍ ስር ወይም ደግሞ በክንፍ እንደተሸከምኳቸው እንደነስር ክንፍ ተሸክመ እዚህ እንዳመጣዋችሁ ታያላችሁ ብሎ ከግብጽ ምድር ባርነት አወጣቸው ከ430 ዓመት በኋላ ከዛ ጽኑ ጨለማ ኑሮ ከዛ ባርነት ኑሮ ካወጣቸው በኋላ ህዝቡን ወገነቸው ወይ እነሆ ታድጓቸው ቀይ ባህርን አሻግሮ ከዛ በምድረ በዳ ቀለሊት እየመራቸው በደመና በቀን የደመና እንደገና በሌሊት የእሳት አምድ እየመራቸው እንደገና ደግሞ ምግባቸው ደግሞ የሰማይ መና እነሆ እግዚአብሔር የመላእክትን እንጀራ ያበላቸው ከዛም ተስፋይቱ ምድር አውርሷቸው ጠላቶቻቸውን አስወግዶ ያችን ተስፋ ውሃ ይሄ ወተትና ማር ወደምታፈሰው ምድር ተስፋይቱ ምድር አስገብቷቸው ብዙ ነገር ይጠብቅባቸው ነበር ምክንያቱም ህግ ከሰጣቸው በኋላ ነቢያቶችን አስነሳላቸው ነገር ግን የእግዚአብሔር ቃል ግን ሊሰሙ ወይም ደግሞ እግዚአብሔር እንደሚገባ ፍሬ ሊያፈሩለት አልቻሉ ስለዚህ እግዚአብሔር በኢሳይያስ እንደዚህ ብሎ ይናገራል ምዕራፍ 5 ላይ አሁን ግን ስለወዳጄ ስለወይን ቦታ ለወዳጄ ቅኔ ቀኛለሁ ለወዳጄ በፍሬያማው ኮረብታ ላይ የወይን ጠጅ ወይም ደግሞ የወይን ቦታ ነበረው በዙሪያው ቆፈረ ድንጋዮችን ለቅሞ አወጣ ምርጥ የሆነው ማረግ ተከለበት በመካከሉ ግንብ ሰራ ደግሞ የመጥመቂያው ጉድጓድ ማሰበት ወይንን ያፈራ ዘንድ ተማመነ ዳሩ ግን ሆምጣጤ ፍሬ አፈራ ይላል አሁንም እናንተ ኢየሩሳሌም ትኖሩ የይሁዳ ሰዎች ወይ በእኔና በእናንተ ቦታ የመካከል በእኔና በወይኔ ቦታ የመካከል እስኪ ፍረዱ ለወይኔ ያላደረኩለት ከዚህ ሌላ አደረግለት ዘን የሚገባይ ምንድነው እግዚአብሔር እኔ ለህዝቤ እኔ ለአንተ ላንቺ ያላረኩልህ ምንድነው ብሎ እግዚአብሔር ዛሬ ይናገራል ለእስራኤል ብቻ አይደለም እና ምን ብሎ ነው የሚናገረው እግዚአብሔር ብዙ ኢንቨስት አድርግ ያለው ነው የሚለው ከዛስ ወይኔ ያፈራል ዘል ስለተማመን ስለምን ሆምጣጣ ፍሬ ያፈራ አሁንም በወይኔ ላይ የማደርገው ነግራቸዋለሁ ይላል ከዛ በኋላ እግዚአብሔር ፍሬ ለማፈራው ፍርድ እንደሚያመጣ ይናገራል እነሆ አጥሩን ነቀላለሁ ለማሰማሪያ ይሆናል ቅጥሩን አፈርሳለሁ ለመራገጫ ይሆናል ባድማ አደርገዋለሁ አይቆረጥም አይቆተቆትም ኩርንችትና ሾህ ይበቅልበታል ዝናብ እንዳይዘልብበት ደመናዎችን አዛለሁ የሰራዊት ጌታ እግዚአብሔር ወይን ቦታ እርሱም የእስራኤል ቤት ነው የደስታው አትክልት ወይ ያትክልት የይሁዳ ሰዎች ናቸው ፍርድን ተስፋ አድርግ ነበር እነሆ ደም ማፍሰስ ሆነ ጽድቅን ተማመን ነበር እነሆ ጮተነ እነሆ በመካከላቸው ፍርድ
تمام من نبره صدقن تمام من نبره صدقن فري تمام من نبره فتن في تمام من نبره مرتن شرنتن بالنسو زن ما يتفلق نبره نگر جن مكدادل هنا عمس هنا بمر الله زاري سو وندم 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 يقلو عمس انا درقو يكزابر كالمة الله چو كريستيانو چهونو زاري با عمس يعلو بزرين ينت يعلو وندمو چنا هاتو چالو زيابر كزيه وتي يادنا هي هومت ات انا وغني چوي هي انكوان زيابر يسور جيو چهولو بات عم يمرر راشو كزي بنور اندزي زرين ينت كزي يلم وغني چه كزيه وت كزيابر يوت عن هي مرارانن ما نيزر رابش ما نيزر راب زاري هي وتاتش ما فتش على بن بنسام ما لسه على بن وقولنا شيء فريت هفرزن إنه من على إخبار شو مية شوالو على كيتا إخبار سمو يتبار لزانو فرسام الناس يدرك أن لتأمك ودهير دانوس ما تقوله مس أفكر ساتش سين أجر ما تيوس مراف سوستلاي إنه نانت فيني تلجوج أنت ودزي ما نعمل كتاتش ولا تقوله نبيينه نبيينه دعمهم يلي اسم منفس بسولين على رياك سلازي إنه ما نعمل كتاتشو أهونجن لنسا ندمي جبا فريت عفروزن يجبا شو على لاتشو على بزيا من تون على تكورت على لاتشو إن أنت نزي نرجعلن بلاتشو بتتعلو جن عندك أن يجزابير سيفي مت أبا شو على لاتشو دارو جن كفرسان كسرك عن بزوج ولا مت أمك أتو متو باي جزي إنه نزي على لاتشو نانت فيني تلجوج كمي مت أكو تاند شيء شو ما نعمل كتاتشو غري لنسا ميجبا فري أدرجو بل باتشو أبرام أبا تعلن ندمي تلو تايم سلاتشو على لاتشو على لوك نزي دينجاوش لابراهام الجوج اللي اسمه سالد زيابري تلا عهون مصر بزافو تشول تك أمتوال انجري مال كام فري مارك زافو اللي قورتا ورساتي تقلال زاف وغنى چه مصر بزافو تشسر منونوال تك أمتوال اكزيابير فراجنا وغنى چه وي اكزيابير بان تلاي بان تلاي بزو زمن انه بزو نغري تأبقال يزار على اكزيابير بس هم باندن بليلا اكزيابير ناقرا هوا تاچن دنافرا اكزيابير فلقال لزانو جيتا يسوس بمسالي عندك قال تناقرا لوك اسمرا فاس راسوس قطر سدس تلاي يمين ناقرا وكا قطر سدس كازت انجن دزي بلوي ناقرا اندي مالا چو اندي مالا چو بمسال اسكوكو تاكوتو لاتنا فاندي اسكافة سلات درس بزيج آمت مو دغمو تاوات وده فيتم دغمو بتافرا دانانو يالا زياغن تاكوار اتال لالو غزي ستات غزي ست غزيابير غزي ستال غزيابير لهو الله چنم غزي يستال زمن يستال آمت يستال يكرتا غزيابير عملاك يغزي عملاك نو غزي بالت اقانو غزيابير لانشي لني غزي ستونا لانتا غزي ستوال اندتافرا هل لغزي اغزيابير قال يبلا يتتا يمتتك ما تاريك هون ما تافرا هون اغزيابير يمت قال ودانتا اغزيابير يمت قال اغزيابير يعنى قراحال مصحف قدس اندنافرا تهزنا مصحف قدس اتشن اندزي بلو بداويت لاي ينقرال يغي تاسم يتبارك ايو اغزيابير عملاك فري تافري زن يفلغا يفري زمن نو مصحف قدس اتشن بزاداغم بإسايا سمرافها سبات قطر سبات سدس لاي سيناغر انو بميمت او زمن ياقوب سري سدالال اسرائيل عببال ياج ابجبال بفريعاتشو يا عالمون فت يمولالو اغزيابير تناغروال اغزيابير اندن نافرا تناغروال ما نافرا كوننو من تأيق بات اغزيابير جناهون اغزيابير اندن نافرا زمنن عمدتوال يمن فري يسرق فريند نافرا يهيوت فريند نافرا يلستا فريند نافرا وقلنا شوي انه اغزيابير بممسل انه كريستوس اندن مسل اغزيابير تازنال سلزينو فري اما اندن هون اغزيابير يازازن سلزينو ياقوب بممت او زماني لا بممت او زماني منوال غزي تسطوتا من يونا انه ياقوتا قطال من يادرقال سري سدال كزاس انه ياج ابيج ابال كزان بوهالا فري يافران وقونا شوي زاف كتتكال بوهالا سري سدال كزا بوهالا ياج ابيج ابنا كدال اوتو كزا فري سدال وقونا شوي بقبيلة عند زافالج بوهالا ودمج ارشالي السوان تملكتات الله شو انها بمثالي اقرب قواتناتنا بوهالا ان ملكتات الله اكزيابير قالقين وقونا شوي اكزي بوهالا اكزيابير فري اماندن هون እግዚአብሔር ከኛ ይጠብቅብናል ብያቸዋለሁ ስለዚህ በመዝሙረ ዳዊት እንደዚህ የሚል ቃል አለ ምዕራፍ 92 ላይ ከቁጥር 10 ላይ ጀምሮ እንደዚህ ይላል ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል ሽምግልናዬ በዘይት ይለመልማል ክብር ለኢየሱስ ይሁን አይኔም በጠላቶች ላይ አየች ጆሮዬም በኔ ላይ በቆሙ በክፎች ላይ ሰማች ጻድቅ እንደ ዘንባባ ያፈራል እንደ ሊባኖስ ዝግባ ምን ይሆናል እንደ ሊባኖስ ዝግባ ደግሞ ምን ያረጋል ያድጋል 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 ከዛ ያፈራል ብሎ ይናገራል በእግዚአብሔር ቤት ውስጥ ተተክለዋል በአምላካችን አደባባይ ውስጥ ይበቅላሉ ያን ጊዜ በለመለመ ሽምግልና ያፈራሉ ደስተኞች ሆነው ይኖራሉ አምላክ የእግዚአብሔር ወነተኛ እንደሆነ ይናገራሉ በእርሱ ዘንድ አመጽ የለም የጌታ ስም ይተባረክ ጻድቅ ወገኖቼ ሆይ እንደ ዘንባባ በአንድ ጊዜ በአንድ አመት በሁለት አመት ፍሬ አታገኙበትም ከጊዜ በኋላ ከዘመን በኋላ ቀስ ብሎ ያፈራል ሲያፈራ ደግሞ የሚገርም ውድ የሆነ ወይም ደግሞ ስጦታ በሰጠው ለዘመዶቻችሁ በ
አማራት ወይም ደግሞ በአረብ ሀገር ስትሄዱ ፍሬ አለ በጣም ወዴ ሆነ እና ከሌላው በየጊዜው ከሚበቅለው ይልቅ ይሄ ቆይቶ የሚበቅለው ወይም ደግሞ ይሄ ቴምር ማለት ነው በጣም ዘ ቤስት ውድ የሆነ ቴምር ነው እሱ ይሸጣል እሱ በጣም ትልቅ ጊፍት ነው ለሰዎች ስለዚህ እሱ ውድ የሆነውን ይገዙላቸዋል ለምን ብዙ ዘመን ቆይቶ ነው የሚያፈራው ስለዚህ ጻድቅ በእግዚአብሔር ቤት ሲኖር እነሆ ያፈራል ይጣበቀበታል ይጣበቀባል ስለዚህ ጻድቅ እነሆ እንደ ዘንባባ ምን ያረጋል እነሆ ያፈራል እንደ ዘንባባ ያፈራል እነሆ እንደ ሊባኖስ ግባ ደግሞ ያድጋል በእግዚአብሔር ቤት ተተክሏልና በሽምግልናው ይለመልማል ዘይቱ ይወጣል ክብር ለጌታ ይሁን ለምላሜ ይሆናል ደስተኛ ይሆናል የጌታ ስም የተባረከ ይሁን በሽምግልና ያፈራሉ ብሎ ይናገራል በእግዚአብሔር ቤት ተተክሎ ሰወገነች ወይ እነሆ መድረቅ የለም በእግዚአብሔር ቤት ሁልጊዜ ስንኖር ሁልጊዜ ለምላሜ ነው በእግዚአብሔር ቤት መልካም ነገር አለ በእግዚአብሔር ቤት መታደስ አለ ለዛ ነው ያዕቆብ ለዮሴፍ እንደዚህ ብሎ ይናገራል ያዕቆብ ለዮሴፍ ለያንዳንዳቸው ለልጆቹ የተናገራቸው መካከል አንዱ ለዮሴፍ የተናገረው ቃል የሚገርም ነው እና ዮሴፍ ትንሹ የፍሬ ዛፍ ነው አለ ምዕራፍ 49 ዘፍጥረት ላይ ቁጥር 22 ላይ ዮሴፍ ትንሹ የፍሬ ዛፍ ነው በምንጭ አጠገብ የሚያፈራ የዛፍ ፍሬ ሃሌሉያ ሐረጎቹ በቅጥር ላይ ያድጋሉ ኦ ቀስተኞች ግን አስቸገሩ ነደፉ ተቃውሙት ነገር ግን ቀስቱ እንደጸና ቀረ የጆቹ ክንድ በያዕቆብ አምላክ እጅ በረታ በዛም በጠባቂው በእስራኤል አምድ በአባት አምላክ እርሱም በሚረዳ ሁሉም በሚችል አምላክ እርሱም የሚባርክ በሰማይ በረከት ከላይ በሚገኝ በጥልቅ በረከት ከታች በሚሰርጭ በጡትና በማህፀን በረከት የአባቶች በረከቶች ጽኑ ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው ኢየሱስ ጌታ ኃያላን ናቸው ኦ እነርሱም በዮሴፍ ራስ ላይ ይሆናሉ ኦ በወንድሞች መካከል አለቃ በሆኑ ራስ አናት ላይ ብሎ ይናገራል እና ትንሹ የፍሬ ዛፍ ነው ግን ያፈራል አለ ያፈራል ሲያፈራ ደግሞ ብዙዎች ሊበሉ ሲገባቸው ነገር ግን ነደፉት ይላል እግዚአብሔር ግን ወገነቼ እንደዚህ የጽድቅ ዛፍ ሆነን እንደ ዮሴፍ ወገነቼ ለብዙዎች በረከት እንድንሆን ይፈልጋል ለራሳችን አይደለም ለወገናችን አይደለም ለምድር ሁሉ እግዚአብሔር ሲሳይ ሊያረጋን ይፈልጋል ለዛ ነው ያዕቆብ በሚመጣው ዘመን ነው ስር ይሰዳል ከዛም ያጨበጭባል ከዛም ፍሬ ያፈራል ላንተ ላንቺ ይሄ መልስ ነው የእግዚአብሔር ስም የተባረከ ፍሬ ታፈሩ ዘንድ እግዚአብሔር ያንዳንዳችንን ሹሞናል ኢየሱስ ክርስቶስ ጌታ ነው ከዚህ በኋላ ያቺን የኔን ሰፈር ወይም ደግሞ የኔን ቤት ግቢ ያለችውን ዛፍ ጋብዛቸዋለሁ በሰውም ደግሞ እንማራለን ጌታ ኢየሱስ ባርካችሁ God bless everyone see you amen ኢየሱስ ክርስቶስ ጌታ ነው ሰላም ናችሁ እንደምናችሁ ወንድሞቼ እናቶቼ እግዚአብሔር ይመስገን ዛሬ ማሳያችሁ ስለዚህ ዛፍ ነው እቺ ዛፍ የምትገርማችሁ ነገር እኔ ለአገልግሎት ለሚሽን ስራ ኢትዮጵያ በመሄድበት ስድስት ወራት ቆይታ እዚህ ተቃጥላ እሳት ነዶ ቤታችን ጎረቤቶች ናቸው ፋየር ብሪጌድ ጠርተው መተው አጠፉት እና ጫሮ ነበር ያገኘው እና መጨረሻ ያው ግሪን ሆነ ግራውንዱ ማለት ነው ከዛ በኋላ ጫሮው ቆርጬ ተውኳት ግን መጨረሻ አቆጠቆጠች ካቆጠቆጠች በኋላ አደገች ካደገች በኋላ ፍሬ ሰጠች ይሄ ፍሬው የሚገርም ነው እና ይሄን መሰለ ፍሬ ታፈራለች በየአመቱ ሁለት ጊዜ ዘጠናለች በየአመቱ ባለፈው አመት ዘንድሮ ይሄን ዘጠናለች እና በጣም ነው የምደነቅባት ሁልጊዜ እግዚአብሔር ከኛ የሚፈልገው አንድ ነገር አለ ወገኖቼ ማደጋችን አይደል ወገኖቼ ወይ መተካላችን አይደለም ወይም ደግሞ ስር መስደዳችን አይደለም ፍሬ ማፍራታችን ዋናው ሪዛልት ነው እና ፍሬ ታፈሩ ዘንድ ሾምኳችሁ ብሎ ጌታ ኢየሱስ ይናገራል ለምንድን ነው ፍሬ እናፈራ የህይወት ፍሬ እንድናፈራ የምን ፍሬ የጽድቅ ፍሬ የምን ፍሬ የጽድቅ ፍሬ ጸጥታ መታመን እግዚአብሔር መምሰል ወገኖቼ የመንፈስ ፍሬ የአገልግሎት ፍሬ ወገኖቼ ወይ በህይወታችን እግዚአብሔር ለውጥ ይፈልጋል በህይወታችን ሰርቶ እግዚአብሔር ኑሮ እግዚአብሔር በእኛ ተጠቅሞ ደግሞ ፍሬ ምንድን ነው ይለናል ምንድን ነው የምታፈራው ይለናል ዛሬ በምድር ላይ ወገኖቼ ብዙ ፍሬ የሚያፈሩ ሰዎች አሉ። የጽድቅ ፍሬ ሳይሆን የስጋ ፍሬ፣ የአመጽ ፍሬ። በቃ በብዙ ነገር ሰዎች ያልፋሉ ግን ከፍሬያቸው ይጠግባሉ። መጽሐፍ ሲናገር ወገኖቼ ጻድቅ ግን እንደዘገባ ምን ይሆናል? ያድጋል። ከዛም ደግሞ በጽድቅ ደግሞ ስለሚኖር ጻድቅ ደግሞ እንደ ፍሬ እንደዛ ፍሬ ያፈራል ይላል። ስለዚህ ያፈራል ነው የሚለው። እናፈራለን። ከጊዜ በኋላ ማፍራት አይቀርም። ስለዚህ ምንድን ነው የምታፈራው? የጽድቅ ፍሬ ወይስ የስጋ ፍሬ? እግዚአብሔር የጽድቅ ፍሬ እንድናፈራለት ይፈልጋል። የመንፈስ ፍሬ ደግሞ እንድናፈራለን። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ ራስን መክሳት ወገኖች ሆይ በጎነት፣ የዋህነት፣ ቅንነት እግዚአብሔር ፍሬ እንድናፈራለን። ከሁሉ በላይ የፍቅር ፍሬ እንድታፈራ እግዚአብሔር ይፈልጋል። ይሄ ኢየሱስ ክርስቶስ አሁን የፍሬ ዘመን ነው እያለ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በኢሳይያስ ምዕራፍ 27 ቁጥር 6 እነሆ ያዕቆብ እነሆ በሚመጣው ዘመን ያዕቆብ ስር ይሰዳል፣ ደግሞ ያቆጠቁጣል፣ በፍሬው ደግሞ ዓለምን ይሞላል። በፍሬው ዓለም ወገኖቼ ሆይ አሁን ፍሬ መታፈሪበት ጊዜ አሁን ነው። ከዚህ በኋላ ለብዙዎች ትፈለጋለህ።
ትፈልጋለች። ሰው ፍሬ ካለው ነው ተፈላጊነት ነው። እቺ ማንም አይፈልጋትም ነው እንዳልኳችሁ በሳተ ቃጥልና ነው። ማንም ዞር ብሎ አያትም። አሁን ግን ቀርበን በላታለን። እኔ ብቻ አይደለም የሰማይ ወፎች እዚህ ነው የሚያድሩት። የሰማይ ወፎች የምድር አራዊቶች ለሊት ይመጣሉ። ቀለልት በቃ ተፈላጊ ናት ቢኮዝ ስለምታፈራ። እኔም ይኸው ከፍሬው እበላለሁ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። ሰላም ሁኑ።